ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምናላችሁ። ካማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን አሚኮ ወቅታችን ወደናንተ ወደ ተመልካቾቻችን የሚቀርብበት ሰዓት ላይ ደርሰናል። ዛሬ በአሚኮ ወቅታችን ርዕሰ ጉዳያችን ኢትዮጵያን አሸባሪው ህዋትን በጋራ እንዴት እንመከተው የሚል ነው። በዚህ ርዕሰ ጉዳይ ሁለት እንግዶችን ጋብዘንላችኋል። እንግዶቻችን አቶ ቴዎድሮስ ታደሰ አቃቢ ህግና የህግ ባለሙያ ናቸው። እንዲሁም ደግሞ ሌላኛው እንግዳችን አቶ አብዱ ሄሎ ከጅግጅጋ ዩኒቨርሲቲ መምህር ናቸው። በዩኒቨርሲቲው እንዲሁም የኮሙኒኬሽን ባለሙያ ናቸው። ዛሬ በነገርኳችሁ ርዕሰ ጉዳይ ቆይታ ልናደርግ በዙም ሚቲንግ ፕሮግራማችንን እየቀረጽን ነው። እንግዶቻችን እጅግ በጣም እናመሰግናለን። እናንተ ተመልካቾቻችንም አብራችሁ ስለምትቆዩ እጅግ በጣም እናመሰግናለን። አቶ ቴዎድሮስ እና አቶ አብዱ መግቢያ ላይ እንደገለጽኩት አሁን ላይ አሸባሪው ህወሓት በኢትዮጵያን ላይ የሚከፍተው ተደጋጋሚ የዙር ጦርነት የመላ ኢትዮጵያንን አብሮነትና ያገባኛል ኃላፊነት የሚፈልግ ነው። ከአነሳሱም ጀምሮ ጸረ ኢትዮጵያ ስሪት እንደነበረው ይታወቃል። ይህ አሸባሪ ቡድን በትግራይ ስም ታላቋን ትግራይ መሰረታለሁ ብሎ ወደ ትግል መጥቶ ከዛ በኋላም ደግሞ በኢትዮጵያ ስም ቤተ መንግስት ኢትዮጵያንን ለመምራት ተቀምጦ ግን ኢትዮጵያንን መላ ኢትዮጵያን ሲዘርፍ እንዲሁም ደግሞ የስልጣን ጊዜውን ለማራዘም አንዱ መሳሪያው የሆነውን የሀሰት ትርክት ሲፈበርክና ኢትዮጵያን እርስ በርስ ሲያባላ ነው የኖረው። አሁንም በመላ ኢትዮጵያን ላይ ነው ጥፋትና ጦርነት የከፈተው፣ ምንም እንኳን ለጦርነቱ ቅርብ የሆኑት አፋርና አማራ ክልል ቢሆኑም ማለት ነው። ስለዚህ አሁን ላይ ይህን አሸባሪ ቡድን በጋራ መመከት የመላ ኢትዮጵያን ኃላፊነት ነው ማለት ነው። እና እንዴት እንመከተው ብለን ለማውራት ወደናል። አሸባሪው ህወሓት ታላቋን ትግራይ በምትፈርሰው ኢትዮጵያ በኢትዮጵያ ፍርስራሽ ላይ እገነባለሁ ብሎ መጣ። በአገዛዝ ዘመኑ መላ ኢትዮጵያን ለማፍረስ ብዙ ስሪቶች ሲሰራ እንዲሁም ደግሞ ሲዘርፍ ነው የነበረው። አሁን ላይ በመላ ኢትዮጵያ ያደርስ የነበረው ሁለንተናዊ ጥፋት በዚህ ሰዓትስ ምን አይነት ጫና አለው ከሚለውን ጀምር እስኪ። አቶ ቴዎድሮስ ከእርስዎ ልጀምር። የዛን ጊዜ ያገዛዝ ዘመኑ ጥፋት አሁን ላይ ምን አይነት ጫና አለው በኢትዮጵያውያን ላይ እና በኢትዮጵያ ላይ? በቅድሚያ የአማራ ሚዲያ ኮርፖሬት ያው እንኳን ቤተኛ ነኝ ማመስገን ፈልጋለሁኝ። እንደዚህ አይነት የህዝብ መወያያ መድረኮችን እንግዶችን በመጋበዝ አጠቃላይ በሀገራዊ ወቅታዊ ሁኔታዎች ላይ እንድንነጋገር እና ሀሳቦችን እንድንሰነዝር እድሉን ስላመቻቸ እንግዲህ ከአነሳሽው ጥያቄ መሰረት አድርጌ ትንስል አንድ አዲስ አበባ ላይ የተደረገ ሰልፍ ነበር። በወቅቱ በሁለተኛው ዙር የህወሓት ወረራ በሚፈጸምበት ጊዜ አዲስ አበባ ላይ ሰልፍ አድርገው የአዲስ አበባ ህዝብ ይዟቸው የወጡ ፖስተሮች መካከል ነበሩ እና አንደኛውን ኮት አድርጌ ያልሽውን ጥያቄ ላስረዳ እና ምንድን ነው የሚለው፣ ከፋፍለው የገዙት በአንድነት ወጋቸው ይላል። ከፋፍለው የገዙት በአንድነት ወጋቸው። በእኛም ባህልም አለ። ጉድጓድ ስትቆፍር አረቃ አትቆፍረው ያንተ መቀበሪያ ሆኖ ሊወጣ ይችላል የሚባልም አባባል አለ፣ በተረትም በአባባልም ደረጃ። እንግዲህ የምናየው ነገር ምንድን ነው? ህወሓት በስልጣን ዘመኑ ኢትዮጵያን ከትጥቅ ትግል ጀምሮ መጥቶ በተለያየ አጋጣሚዎች ኦፖርቹኒቲዎችንም ተጠቅሞ በተለያየ መንገድም ብሔራዊ የኢትዮጵያን የምታክል ትልቅ ሀገር ማስተዳደር የሚችልበትን እድል አግኝቷል። ይህን እድል ካገኘ በኋላም የኢትዮጵያን ስሪቷን ታሪካዊ ስሪቷን ሂስቶሪካል ባክግራውንድ ኢትዮጵያ ምን አይነት ስሪት ነው ያላት የሚለው ሙሉ ለሙሉ በማፍረስ አዲስ የሆነ ከሲስተምም ራሱ ፌዴራሊዝም ሲስተም በዓለም አቀፍ ደረጃ ተቀባይነት ያለው አድቫንስድ የሆነ አሁን ያለ የገቨርንመንት ሲስተም ነው። ነገር ግን ዴሊብሬትሊ ኢትኒክ ፌዴራሊዝምን ከጂኦግራፊካል ፌዴራሊዝምን ሌሎች ፌዴራሊዝም አይነቶችን መምረጥ ይቻል ነበር። ኢትኒክ ፌዴራሊዝምን በመተግበር የኢትዮጵያን ሕዝብ መዋቅራዊ ስሪቱን፣ ፖለቲካዊ ስሪቱን፣ ሁሉን ነገር ማህበረሰቡን፣ አጠቃላይ ነገሩን በዘር ላይ የተመሰረተ መዋቅር መፍጠር ችሏል። ይሄ መሆኑ ብቻ አይደለም። ይህን ካደረገ በኋላም በነበረው የአገዛዙ ዘመን አገዛዝ ብለን ነው ሪፈር የምናደርገው፣ በአገዛዙ ዘመን አንዱን ህዝብ ከሌላ ህዝብ ጋር ሊያባላ የሚችል ከህገ መንግስቱ ፕሪያምብል ጀምሮ እንሄዳለን። ፕሪያምብሉ የኢፌዴሪ ህገ መንግስት መግቢያው ላይ ምንድነው የሚለው? ካለፈ ታሪካችን የወረስነው የተዛባ ግንኙነት ለማረም ይላል። ልክ ማኒፌስቶው ላይ የኢትዮጵያ ህዝቦች እኩል እና ፍትሐዊ የሆነ ተጠቃሚነት የላቸውም፣ የታሪክ ተጽዕኖ አለ፣ ታሪክ ወረራ አለ፣
ምና የሚሉትን እዛ ላይ ያስቀምጠው አንድን ብሔር ደግሞ ከሌሎቹ ለይቶ ጠላት ነው፣ ጨቋኝ ነው፣ በዝባዥ ነው፣ እንዲህ አድርጓል ብሎ እንደሰራው ሁሉ በህገ መንግስቱም ይሄን ሌጂትሜትሊ በማስቀጠል ህገ መንግስቱ ላይ ማህበራዊ ውል የሚባለውን የአንድ ሀገር ማህበራዊ ውል ህገ መንግስት ነው፣ የህዝቦች ማህበራዊ ውል በዛ አይነት መንገድ ቀረጸው። የስልጣን ዘመኑን በሙሉም ደግሞ የተጠቀመበት አማራው ለኦሮሞው፣ ኦሮሞው ለአማራው፣ አማራው ከሱማሌው፣ ሱማሌው ከአፋሩ፣ አፋሩ ከደቡቡ፣ በተለይ አጎራባች አካባቢ ላይ ያሉ ህዝቦች እርስ በርስ እንዲቃቃሩ፣ እንዲጋጩ፣ እንዲጣሉ፣ በዚህ መሀል ደግሞ የራሱን ልክ በሞኖፖሊ የያዘውን ስልጣን በትግራይ ህዝብ ስም ወይም አንደርከበር አድርጎ የያዘውን ስልጣን በመጠቀም የራሱን ገዢ መደቦች ወይም የራሱን ገዢ መደብ ብሎ ያዘጋጃቸውን እንዲጠቀሙ በማድረግ ምንም እንኳን ህዝቡ ላይ ትግራይንም እናውቀዋለን፣ የትግራይ ህዝብ በተለየ ሁኔታ በህወሓት አገዛዝ የተጠቀመው ነገር የለም። አንዳንድ መሰረተ ልማቶች፣ ኢንዱስትሪዎች፣ የተለያዩ ነገሮች በልዩነት ትግራይ ላይ ተገንብተው ሊሆን ይችላል፣ ግን የዛ ዳይሬክትሊ ተጠቃሚ ነው ማለት አይቻልም። እና የኢትዮጵያን አጠቃላይ ስሪቷን እንደዚህ እርስ በርስ በጥላቻ ልክ ምንድን ነው አሁን እኛ በእኔ እድሜ ያለው ትውልድ በህወሓት የጥላቻ ፖለቲካ ሚዲያውንም መንግስት ስልጣኑንም የተለያዩ እንትኖችንም ይዞ በህዝቦች ዘንድ ጥላቻን ሊያሳድር የሚችል ቁርሾን ሊያሳድር የሚችል እርስ በርስ ሊያጋጭ የሚችል ታሪኮችን ሀውልቶችን እየቀረጸ ታሪኮችን እያጻፈ ያልነበሩ ማረጋገጫ የሌላቸውን የሐሰት ትርክቶችን ፓርቲኩላርሊ አማራን ህዝብን ታርጌት አድርጎ እየተናገረ ከዛ በኋላም አሁን ሲናገሩ የምንሰማቸው አሉ። እኛንን ሰው ያደረግናቸው ይላሉ። ብሔር ብሔረሰቦችን ኦሮሞውን ሰው ያደረግነው እኛንን፣ አማራውን እንትን ያደረግነው እኛንን፣ ሶማሌውን እንደዚህ ያደረግነው እኛንን፣ መብት የሰጠነው እኛንን፣ እኛንን እዚህ ደረጃ ላይ ያደረስነው የሚል ከእብሪት ከመታበይ የመነጨ ንግግርን ሲያደርጉ ይሄንንም በተግባር መገለጫ የሆኑ ሀውልቶችን አቁመዋል፣ ታሪኮችን ጽፈዋል። ህዝብ እርስ በራሱ እንዳይግባባ እንዲባላ ኤትኒክ ቤዝድ ግጭቶች እንዲነሱ በ99% በላይ አማኝ የሆነ የኢትዮጵያው ማህበረሰብ በእስልምናም በክርስትናም ከፍተኛ እምነት ያለው ማህበረሰብ ብሔርን መሰረት አድርጎ ተሰብስቦ ሰው እንዲገድል የመንጋ ፍትህ እንዲያካሄድ ተሰብስቦ የተለያዩ ለህሊና አንድ አማኝ ማህበረሰብ ያደርጋቸዋል የማይባሉ ነገሮችን እንዲያደርግ ቁርሾን ፈጥሯል። በዚህ ይሄንን ሁኔታ ደግሞ እንግዲህ በተለያየ ዘመን በትውልድ ቅብብሎች የተደረጉ ትግሎች አሉ። በዚህ ትግልም የኦሮሚያ ህዝብ የራሱን አስተዋጽኦ አድርጓል። የሶማሌ ህዝብ የራሱን አስተዋጽኦ አድርጓል። አገዛዙን በቃኝ በማለት ደረጃ የአማራ ህዝብ የራሱን አስተዋጽኦ አድርጓል። አገዛዙ ለረጅም ጊዜ ትዕግስት ሰጥቶ ከተመለከተው በኋላ ከጊዜ ወደ ጊዜ እየባሰ ነገሮች እየባሱ ሰፊው ማህበረሰብ የበይ ተመልካች የሆነበት ጥቂት ቡድኖች ማንኛውንም አይነት ጥቅም የሚያግበሰብሱበት እና ለማህበረሰብ ጠብ የሚል ነገር ያልተፈጠረበት ከሁሉም በላይ ፍቅርን፣ መቻቻልን፣ አንድነትን፣ አብርሆትን፣ ህብረ ብሔራዊነትን የሚያሳጡ ነገሮችን በመስራቱ ከጫፍ እስከ ጫፍ የኢትዮጵያ ህዝብ ንቅል ብሎ ተነስቶ በህዝባዊ አብዮት በቃኝ ሊለው ችሏል። ይህ ህዝባዊ አብዮትም በራሱ በኢህአዴግ መዋቅር ውስጥ የነበሩ ራሱ ጠፍጥፎ የሰራቸው ድርጅቶች ስሩ ፕሮሰስ ተቀይረው የህዝብን ድምፅ ሰምተው ከዛው የወጡ አካላት ወደፊት መጥተው ለውጡን ሊመሩ ችለዋል። ከኦሮሚያም፣ ከአማራም፣ ከሶማሌም፣ ከደቡብም ከተለያዩ ማንሳት ይቻላል። እንደው ከተርሚኖሎጂ እንኳን ማንሳት እንችላለን። አሁን አጋር ክልሎች ምናምን የሚል እንትኖችን ነበር ሲጠቀም የነበሩ። እንግዲህ አንድ ሴም የሆነ ማህበረሰብ ፌዴራሊዝም ካልነ፣ ኢኳሊቲ ካልነ፣ ኢኩቲ ካልነ፣ ሩል ኦፍ ሎ ካልነ፣ ሁሉም ሰው በህግ ፊት እኩል ትሪት መደረግ በስልጣንም የመንግስትን ስልጣን በመያዝ ደረጃም በመንግስት ውሳኔ በመሳተፍ ደረጃም በተለያዩ በኢኮኖሚ ጥቅም ኢኮኖሚያዊ ጥቅሞችን በማግኘት ደረጃ እኩል የሆነ ውክልና ሊኖረው ይገባል። ነገር ግን እስከ ቅርብ ጊዜ ድረስ የምናውቀው አሁን ከ2011 በኋላ ነው ሁሉም የኢትዮጵያ ብሔር ብሔረሰቦች ራሳቸውን ችለው ውክልና ሊያገኙ እንኳን የቻሉት እና ይሄ ነገር የህወሓትን ስሪቱን አሳይቷል። አሁንም በኢትዮጵያ ብሔር ብሔረሰቦች ዘንድ የኢትዮጵያ ብሔር ብሔረሰብ በሁሉም አቅጣጫ ያለ ብሔር ብሔረሰብ ፓርቲኩላርሊ ህወሓትን የሰራውን ስራ በአገዛዝ ዘመኑ ስለሚያውቅ በጣም ከልቡ አምርሮ መታገል ጀምሮ፣ በዚህ መሀል ግን ሌላ ነጣጥለን የምናያቸው ነገሮች አሉ።
የትግራይን ህዝብ የምናይበት እይታ አለ። የህወሓትን ቡድን የምናይበት እይታ አለ። ከቀበሌ ጀምሮ ህወሓት ያደራጀው ቡድን በአባላትነት ደረጃ የሰበሰባቸው፣ በተለያየ ጥቅም ትስስር የያዛቸው፣ እንዲሁም አሁን ኢትዮጵያ ህዝብ መረዳት ያለበት አሁን ያለው የትግራይ ትውልድ በህወሓት 30 ዓመት አገዛዝ ውስጥ በአንድ መስኮት ብቻ እንዳይ ብሬኖሽድ ተደርጎ አንድ የሆነ የብሔር እሳቤ ሌላው ብሔር ለነሱ ጠንቅ እንደሆነ ጠላት እንደሆነ ተደርጎ እንዲያስብ ተደርጎ የተሰራ በምንም ያልመነጨ ስጋት የተጫነበት የተሰራ እና አስተሳሰቡን ሁላ ዳይሬክትሊ ልክ እንደ አንድ ኮሚኒስቶች የሚያደርጉትን የሰውን ማይንድ ተቆጣጥሮ የሚያዩትን፣ የሚሰሙትን፣ የሚያነቡትን የሚመርጥላቸው ይሄው አስተዳደር ነበር። በዚህ አግባብ ነው እንግዲህ እዚህ ደረጃ ላይ ደረሰው። መልካማው እነሱ ስሪቱን የሚያሳዩ ያለፉባቸው መንገዶች፣ የሰሯቸው ስራዎች አሁንም ላይ አንድነታችን ላይ አሁንም ላይ ወደ ትግራይ ህዝብ ብንሄድ የትግራይን ህዝብ የቀረጹበት መንገድ አሁን ላይ የሆነው በረጅም ጊዜ የሰሩት ማንነት ውጤት ነው። በተጨማሪም አብዶ ይጨምርልኛል ብዬ የማስበው ኢኮኖሚውም ላይ በትልቁ ምናልባት ሲዘርፉ የኢትዮጵያ በተለይ የጋምቤላና የቤንሻንጉል ክልልን መሬት ብናይ በህወሓት ሰዎችና በነሱ ዙሪያ ባሉ ሰዎች ተይዘው መሬቱን ይዘው ከዛ በዛ መሬት ከልማት ባንክ ገንዘብ ይወጣበታል፣ ከዛ እንደገና ይከራያል። በዚህ መንገድ 2-3 ዙር ሲዘርፉ ነው የነበረው የኢትዮጵያን በትልልቅ ፕሮጀክቶች ስም የኢትዮጵያን ሀብት። ህዝቡ የደህየው በእነሱ ካዝና መዳበር ውስጥ ነው እና ስነልቦናዊም ኢኮኖሚያዊም ጫና አለው። አሁን ላይ የምናያቸው ሌሎችስ ማሳያ የሚሆኑ ነገሮች ምንድን ናቸው? አብዱ፣ አሁንም ላይ የኢትዮጵያ ህዝብ የበቃኝ ትግል ጥሎትም ይሄን ቡድን ግን አሁንም ላይ ለኢትዮጵያ ህዝብ እንቅፋት የሆኑና አሁን ላይም የሚታዩ ነገሮች ምንድን ናቸው? እንደምታውቀው የሽብር ቡድኑ ህወሓት ህልውና የራሱ የህወሓት ህልውና የተመሰረተው በፕሮፓጋንዳ ላይ ነው። ህልውናቸው የተመሰረተው በፕሮፓጋንዳ ላይ ነው። ይህ ፕሮፓጋንዳ ከተመሰረተው የሐሰት ትርክቶችን ከዚህም ከዛም በማምጣት የሐሰት ትርክቶችን በማቃረም በማገጣጠምና እውነት በማስመሰል ነው። እንግዲህ ህወሓት ሲጀመር አመሰራረተ ራሱ እንደዛ ነው። እንደምሳሌ ወቅታዊ ጉዳይ ብንወስድ ህወሓት በራሳቸው በደል ከዚህ ህዝብ ጋር ተቃውሞ አዲስ አበባ ለምሳሌ አዲስ አበባ ለቆ ወደ መቀሌ ሄዱ ማለት ነው። በራሳቸው በህዝብ ተቃውሞ ውስጥ የነበሩ የነፃነት ታጋይ አመራሮች ነን፣ የትግራይን ህዝብ እናስቀጥላለን፣ አንድ እናደርጋለን፣ ለህዝብም ውሸት እየነገሩ ማለት ነው። ምስኪኑ የትግራዩ ህዝብ መሸሸጊያ አድርገው አዲስ አበባ ለቀው ወደ መቀሌ ገቡ። ይሄ አሁን የቅርብ ጊዜ ታሪክ ነው የምነግርሽ። እና ህወሓት በኢትዮጵያ ላይ ለ27 ዓመታት በሰራቸው በደል ህዝቦችን ከፋፍሎ የከፋፍለ ግዛ የሚከተሉት የከፋፍለ ግዛ ስርዓት አለ እና ሶማሌ ጋር ይመጣሉ። የሶማሌ ህዝብ ለብዙ ዓመት ተቸግሮ ሽርጣም ተብሎ ከኢትዮጵያ ተገሎ የመሀል ሀገር ፖለቲካ እንዳይመጣ ማን ነው አሁን ሽርጣም ተብሎ ብሎ ሶማሊ ክልል ጋር መጥቶ ከሶማሊ ጋር ሲያወራ ሶማሊ ማን ነው የሚያስበው? አማራን ያስባል። አማራ ነው ሽርጣም ያለንላል። ስለዚህ ሶማሊ አማራን እየጠላ ይመጣል። እንደዚህ አይነት ነገር የውሸት ትርክት ያመጣል። ማን ጋር ያመጣል? ኦሮሞ ክልል ይመጣል። ኦሮሚያ ክልል ኦሮሚያ ጋር ማን ብሎ ያወራል? በኦሮሚያ የብዙ ዓመት ታሪክ ያላቸው በገደ ስርዓት የሚተዳደሩት ከፖለቲካ የብዙ ዓመት ተጨኩኖ የቆዩት ምናምላል ማን ነው የጨኮንላል? አማራ ይላል። ስለዚህ ለህዝብ እያባላ እያፋጀ ለራሱ የከፋፍለ ግዛ ስርዓቱ ግብ እንድመታለትና እንደፈለገው ማስተዳደር እንደሚችል ሲያደርግ የነበረ የክፉ የሆነ ስብስብ ነው እና ትግራይ ህዝብም እውነትም የተገናዘበ አሳልፎ እንዳይሰጣቸው የውሸት ትርክቶች እየፈጠረ ህዝቡ ደግሞ አሳልፎ ሰላም ሰልፍ እንዳይወጣባቸው እንዳይቃወማቸው የውሸት ትርክቶችን እያመጣ ለምሳሌ ፋሽስቱ አብይ አህመድ ዜና ሲያነብ ዜና ሲሰራ ልጮኩንን ነው በማለት ህዝብን ማደናገር ጀመረ። ከለውጡ በኋላ ማለት ነው። ሰው ፋሽስቱ አብይ ህዝቡ ኦልሬዲ መብራት ይዛ አካባቢ የለም። ቲቪው ህዝቡ አይተው ሁኔታውን እንዳያይ የኢትዮጵያስ በየአካባቢ ሰላም ሰልፍ እየወጡበት እንደሆነ እንዳያይ መብራትም በራሳቸው እያጠፉ የኢትዮጵያ መከላከያ ሰራዊት እንደዳረገ
በፋሽስቱ አብይ አህመድ የመመራ ሰራዊት እንደዚህ ያረገን ይያሉ ህዝቡ ኡነታውን እንዲያይ ጫለም ውስጥ ከተቱ ማለት ነው። ከዚህ በፊትም ኢትዮጵያስ በያረጉ የነበሩት የከፋፍለ ግዛ አው ወደ ትግራይ ህዝብ መለሱት ማለት ነው። ስለዚህ ኡነተነ ነገር ከተባለ እናታችን ያገባ ሁሉ አባታችን ነው እንደምባል ህዋት ኢትዮጵያን ሲያስተዳድራት የነበረበት ወቅት የኢትዮጵያ ውስጥ እየኖረ ያለው እንደዛ ነው። እናታችን ያገባ ሁሉ አባታችን ነው መናገር አንችልማ። ለምን ትገረፋለሽ ትታሰራለሽ ትሞታለሽ? ለዚህም ብዙ መስዋዕትነት የከፈሉ ከኦሮሞም ከሶማሌም ከአማራም ከደቡብም ከትግሬም ከአንፈርም ከሁሉም በህረሰብ አሉ። ያኔ ስራቱን እንብህ ብሎት ማለት ነው። ሰው ዞሮ ዞሮ አሁንም ትግራይ ህዝብ ላይ ያረገም እንደዛ ነው። በኢኮኖሚ በኩል ከመጣን ትልቁ አሁን የሶማሌ ክልል ህዝብ ከለውጡ በጣም ተጠቃሚ ነው። ከኢኮኖሚ ጋር ካሁን ህዋት የሰራቸውን በደሎችን ሲያነሳ ሲኖትራኮች አሉ በሶማሌ ክልል ትላልቅ ሲኖትራኮች የህዋት ወታደሮች ሲኖትራኮች ናቸው። ከለውጡ በኋላ አልነበሩም ከተሞች አልተገኙም የሉም። መሬቶች እንደዛ አሉ። ህገወጥ የሆነ ጀነራል ነው ሀረር ቁጭ ብሎ ክልሉን ሲያስተዳድር ነበር። ሀረር ላይ ቁጭ ብሎ ክልሉን ያስተዳድራል ይሾማል አዲስ አበባ ቁጭ ብሎ። ሰው በጣም ተጎጂ ነበር እንደ ሶማሌ ክልል ከለውጡ በፊት። እና ህወሓት ሁሉም እንደሚያቆው በውሸት በመነጣጠል በጥላቻና በመከፋፈል ነው ጥርሱን ነቅሎ አደገ ማለት ይቻላል። ሰው ለማንም አይመለስም። የምወዳትን የምጠላትን የምጠላትን ሀገር እየመራ የነበረ ስብስብ ነው። እኔ ፓርቲም ማለት አልፈልግም የማፊያዎች ስብስብ ነው ማለት ነው። ሰው የማይፈልጉን ሀገር የማትፈልጉን ነገር የማትፈልጉን ሀገር ምትመሪ ከሆነ የህዝቦቹ ነጻነት አይጠበቅም የህዝቦቹ እኩልነት አይጠበቅም። አንተ በምትፈልግበት ብቻ እነሱ በሚፈልጉበት ብቻ መንገድ ስለሚሄዱ ህዝቡን ቀደም እንዳልኩኝ እናታችን ያገባ ሁሉ አባታችን ነው እንዳልኩኝ ያን ነገር ተቀብሎ አምኖ ነው ቁጭ ያለ ማለት ነው። ኢትዮጵያስ አጠቃላይ በኢትዮጵያ ላይ ያለው አላማ ህወሓት 1967 ተመልሰን ብና የሚጀምር ነው። ግን ከትጥቅ ትግሉ ከ17 ዓመት ትግል በኋላም ይዞት የመጣውን ኢትዮጵያን የማፍረስ ኢትዮጵያን በጠላትነት አይቶ የመምጣት ሂደቱን በአገዛዝ ዘመኑ ማሳይተው ነበር ባነሳቸው ነጥቦች። ከዛ በኋላም አሁንም በኢትዮጵያ ላይ በዙር በሚከፍታቸው ጦርነቶች የሚያሳየን ነው። በአጠቃላይ ከ1967 እስከ አሁን ድረስ ብንመጣ መልክና ሁኔታ ይቀያይራል እንጂ ኢትዮጵያን ማፍረስ ነው አላማው። በዛ ውስጥ ያለው ዋናው ፍላጎቱ ቡድናዊ ፍላጎት ነው ክልላዊ ሀገራዊም አይደለም የዚህ አሸባሪ ቡድን ፍላጎትና። ስለዚህ ኢትዮጵያን የጋራ ጠላታቸውን በጋራ መመከት ይኖርባቸዋል ማለት ነውና በዚህ ሰዓት ከመላ ኢትዮጵያን የሚጠበቀው ምንድን ነው? ወደሱ ነጥብ ከመምጣታችን በፊት አንድ የኢትዮጵያ ህዝብም የኢትዮጵያ ብሔር ብሔረሰቦችም ሊረዱት የሚገባ ዋና ነጥብ አለ። አሁን ይሄ ጦርነት እየተካሄደ ያለው የመጀመሪያውም የጥቅምት 24ቱን ጀምሮ በሁለተኛ ዙር ለሶስተኛ ዙር የኢትዮጵያን ህዝብ የኢትዮጵያ ብሔር ብሔረሰቦችን ማህበራዊ እረፍት በሚነሳ መልኩ የጉዳቱ መጠን የተሳትፎው ልክ ምናምን እንደየአካባቢው እንደየቦታው እንደየክልሉ ይለያያል። እየተደረገ ያለው አንድ ራሱን አደራጅቶ አንድ ሀገር 27 ዓመት ሙሉ ገዝቶ በዝብዞ ያልጠገበ ኃይል እንደገና ከዚህም ወጥቶ ህዝብ በቃኝ በእናንተ አስተዳደር ልገዛ አልችልም ተበድያለሁ ብሎ ህዝባዊ ተቃውሞ በእያገሩ ተነስተውበት ከስልጣን የተነሳ ከስልጣን ተነስቶ ጠቅላይ ሚኒስትሩም የሆነ ጊዜ መድረክ ላይ ሲናገሩት ሰምተናል። የዘረፈውን ያለውን ይዞ በሰላማዊ መንገድ ቢቀጥል የሚነካቸው የለም የሚሉላ ሐሳብ አቅርበዋል። እውነት ነው ጠቅላይ ሚኒስትሩ ይታ የኢትዮጵያ ህዝብ ይህን ፍትህ ይፈልግ ነበር ለበደሉ ፍትህን የማግኘት ጥያቄ ነበር። አይ በቃ እስኪ እንደው ፍትህ ይቅር ሰላም ይስጡን ትግራይ ክልልን ያስተዳድሩ ተወከልን ያለው ከትግራይ ስለሆነ ያስተዳድሩ ተብሎ ተሰጧቸው። በዛ ውስጥም አንድ እንደ አንድ የፌዴሬሽኑ አባል እንደሆነ አገር እንደሆነ ክልል ሪጅናል ስቴት የትግራይ ክልል ውስጥ አክት ሲያደርጉት የነበረ አክት ማለት ይከብዳል
ራሳቸውን በኮማንዶ ደረጃ፣ በልዩ ኃይል ደረጃ፣ በሰልፍ ደረጃ፣ በመፈክር ደረጃ በተለያየ መንገድ ከፌደራል መንግስቱና ከሀገሪቱ ጋር ትክሻ እየተለካኩ የጦር ጉሰማ እያደረጉ እየተዘጋጁ ሶማሌ ክልል ይሄን ያደርገው፣ ኦሮሚያ ክልል ይሄን ያደርገው፣ አፋር ክልል ይሄን ያደርገው መጀመሪያ በዘር መዋቅር የፈጠሩት አደረጃጀት ስለሆነ ለነሱ ለዋሻነት ተመችቷቸዋል። ዘር የሚለው ዘር ከልጓም ይስባል ትንሽ ስጋ እንደ ብርፌ ተወጋ እየተባለ የዘር ትስስር ስትሮንግ አታችመንት አለ። ሶሻል አታችመንቱ ጄኔቲካል አታችመንቱ ከባድ ስለሆነ ያንን እንደ ኦፖርቹኒቲ ወስደውታል። ሰው የትግራይን ህዝብ ጨቁ ነው ያዙ። ከዛ በኋላ በብሪት ያደረጉት ነገር ምንድን ነው? 20 ዓመት 30 ዓመት ሲጠብቁ በኮንፊደንስ ነው የምናገር ሲጠብቃቸው የነበረን ሰራዊት ትጥቁን ወረው ለመያዝ ኢትዮጵያን 67% በላይ የሚሆነውን ትጥቅ ወረው ለመያዝ አጠቁት። ፌደራል መንግስቱ ሌጂትሜትሊ ስቴቷን የመከላከል የኢትዮጵያን ስቴት ዲፌንድ የማድረግ የህግ፣ የፖለቲካ፣ የሞራል፣ የገቨርንመንትነት ግዴታ ነበረበት። ያንን አድርጓል። ያንን ካደረገ በኋላ ብዙ ኢንቮልቭመንቶች ተፈጠሩ። ከዛ በኋላም ፌደራል መንግስት ከመቀሌ ወጥቶም የተለያዩ ነገሮች መጥተው ተከታትለው ሌላ ክልል ውስጥ አማራ ክልልና አፋር ክልል ውስጥ ገብተው በጥናቶች መሰረት በቢሊየን የሚቆጠር ንብረት አውድመው በጣም ዲስሪስፔክትፉል በሆነ መንገድ ለአንድ ህዝብ እንግዲህ የገነቡት ሰራዊት ከኤቲክሱ ማየት እንችላለን። እኛ ጥናት ሄደን ያጠናንባቸው ቦታዎች አሉ። የአንድን ህዝብ ክብር ሂውማን ዲግኒቲ በሚያዋርድ መንገድ በተቋማት እየተጸዳዱ ተቋማትን እያወደሙ ዴሊብሬትሊ ተቋማት ላይ ፎከስ አድርገው ንጹሃን ዜጎችን እየገደሉ ንጹሃን ዜጎችን እየደፈሩ ከፍተኛ የሆነ ኪሳራ መጡ። ይሄንንም የኢትዮጵያ ብሔር ብሔረሰቦች ተባብረው መመከት ችለዋል። ተመክቶም ወደ ትግራይ ክልል አንገባም፣ እዚሁ ላይ ያለውን አስጠብቀን እንቀመጣለን ፌደራል መንግስቱ አውጇል። ይሄንን ባወጀበት ሁኔታ የሰላም ንግግር ተብሎ በዓለም አቀፍ ጫናም በተለያየ መንገድም ሂማኒቴሪያን አሲስታንስ ይቅረብ ተባለ። ሂማኒቴሪያን እርዳታዎች ወደ ትግራይ ክልል ገቡ። መኪና ቆጠሩ፣ ምንድነው ቁናህል ቆጠሩ፣ ያዙ፣ አደራጁ። እንደገና ተደራጅተው ሌላ ሶስተኛ ዙር ጦርነት ከፈቱ። ይሄ ነው ሱኬንሱ። እንግዲህ አሁን ይሄ ጦርነትም ወደ አማራ ክልል አዝልቀው ገብተው በቆቦም በወሎ አካባቢዎች ላይ በወሎ እና በትግራይ ደንበሮች አካባቢ ላይ ብዙ ጥፋት አድርሷል። ወደ አፋር ክልልም እንደዚሁ አድርሷል። የአፋር የአማራ ህዝብ በዚህ ጉዳይ ማህበራዊ ረፍት አጥቷል። ማህበረሰብ ጨርቁን ንጹሃን ማህበረሰብ በየቀኑ እየተሰደደ ነው፣ አገር ለቆ እየሄደ ነው፣ የተለያየ ጉዳት እየደረሰበት ነው። ይሄ ፖስት ትራማ ዲስኦርደሩ ራሱ ከትራማው አልተላቀቀም። በመጀመሪያው ጦርነት የደረሰበት የወሎ ህዝብ የደረሰበት ስቃይ፣ የአፋር አጎራባች ቦታዎች የደረሰበት ስቃይ አልተላቀቀም። እነዚህ ሰዎች ጦርነትን እንደ አንድ ስትራቴጂ ወስደው አንድን ህዝብ ማህበራዊ ረፍት ነስተው እኛ ካልገዛን፣ እኛ አገሪቱን ቀጥቅጠን የራሳችንን ፍላጎት ካላስጠበቅን በሚል እብሪት አንድን ሌላ ከኢትዮጵያ ጋር ከኢትዮጵያ ስሪት ጋር ጀምሮ ከፍተኛ የሆነ ትስስር ያለው ኢትዮጵያን ማንነት ዲፋይን ማድረግ ብንጀምር ትግራይ ነው ጀምረን ዲፋይን ምናደርግ የትግራይን ህዝብ ከበር አድርገው በራሳቸው መንገድ ላለፉት ምናምን 30 ዓመታት የቀረጹትን ትውልድ ዋን ሳይድድ አድርገው በአንድ በኩል ብቻ እንዳይ አድርገው አጨለመው፣ በመንጋ እያሰለፉ በህዝባዊ ማዕበል እያሰለፉ ወደ ጦርነት ገብቷል። በመሃል የተደረገውን የሰላም ድርድር ሂደት ገፍተውታል፣ አይተናል። በተለያዩ መንገዶች የሚፈልጉትን ኃይል እርዳታ ምናምን ካሰባሰቡ በኋላ መጀመሪያውኑ ቡድኑ በባህሪው ከስልሳዎቹ ጀምሮ ከተለያዩ ፖለቲካ ፓርቲዎች ከህግደፍ ከኤርትራ ጋር ያደረጋቸው ከኦነግ ጋር ያደረገው ከተለያዩ ነፃ አውጪ ግንባሮች ከደርግ ሰዓት የደርግ መንግስት ከወደቀበት ጊዜ ጀምሮ የነበሩ በተለያየ አቅጣጫ ሲንቀሳቀሱ ከነበሩት ያደረጓቸው በጣም በብልጠት የተሞላ የራሳቸውን ብቻ ጥቅም አስጠብቀው ሌላውን የማጥፋት አካሄድ ነው ታሪካቸው። ይህን ገፍተውታል። ይሄን ከገፉ በኋላ አሁን ሌላ ዙር ጦርነት፣ ሶስተኛ ዙር ጦርነት በኢትዮጵያ ላይ ከፍቷል። ይሄን ጦርነት ለመመከት በዚህ ጊዜ መከላከያ ሰራዊቱም ተጠናክሯል። ሌሎች አጎራባች ክልሎች የአፋር ልዩ ኃይልም የአማራ ልዩ ኃይልም ተጠናክሮ
ሌሎች ክልሎቹ የሚሰጡትን እርዳታ መሰረት በማድረግ ራሱን የመከላከል ሌጂትሜት የሆነ የአንድ ስቴት ሪጅናል ስቴት ፌደራል ጎቨርንመንት ራይትን ራስን መከላከል የመከላከል ስራ እየሰሩ ነው። ይሄ ሲሆንና በተለያዩ አቅጣጫዎች ጫናዎች ሲደርሱባቸው አሁን ከሰሞኑ እንዳየነው የአፍሪካ ህብረት ወክሏቸው ናይጄሪያንም ያክል ሀገር ሲመሩ የነበሩን ግለሰብ ማስታወሻ የሚይዝላቸው ሰው እንኳን የላቸውም። እነዚህ ሰውኛ ሊያደራድሩን አይችሉም ብለው አንድን ሀገር አንድን ስቴት ሲመሩ የነበሩ አሁንም የአፍሪካ ጉዳይ ምዕራብ የአፍሪካ ቀንድ ተወካይ ናቸው በአፍሪካ ህብረት ሲያዋርዱ የነበሩ በቀደም ምን ይል መግለጫ ያወጡት በቢሳንጆ በኩል እንደራደር ወደ ሰላም እንምጣ። ይሄ ቀልድ አይደለም። ይሄ የሀገር ጉዳይ ነው። ህዝብ ማህበራዊ ረፍት አጥቷል። የትግራይ ህዝብም ረፍት ማግኘት አለበት። የአማራ ህዝብ ረፍት ማግኘት አለበት። የአፋር ህዝብ ረፍት ማግኘት አለበት። ኢትዮጵያን በሙሉ ረፍት ማግኘት አለበት። መከላከያ ሰራዊቱ ስሪቱ ከተለያዩ ብሔር ብሔረሰቦች ነው የመጣው። ይሄ የመከላከያ ሰራዊት አባል እየሄደ እነሱ በየጊዜው በሚፈጥሩት ልክ ጦርነትን አንድ ዌይ ኦፍ ላይፍ ሰርቫይቫል መንገድ አድርገው ስለራሳቸው ህዝብ አይጨነቁ። ምን አይነት ትውልድ ነው የሚፈጥሩት? ህዝቡን መንግስቱን ስርዓቱን ኤቭሪቲንግ ረፍት ነስተው ምንድን ነው ያለው አማራጭ? ያለው አማራጭ ይሄ ኃይል መደምሰስ መጥፋት መቻል አለበት። ፌደራል መንግስት ኢትዮጵያ መንግስት የኃይል የበላይነት ወስዶ ይሄን ኃይል ለኢትዮጵያ ህዝቦች ለኢትዮጵያ ብሔር ብሔረሰቦች ስጋት ወደማይሆንበት ደረጃ መቀየር አስገድዶ ወደ ንግግር ማምጣት መቻል አለበት። የኃይል የበላይነት ወስዶ ልክ እንደባለፈው እንደዛ የሆነ ቦታ ላይ ተደርጎ ተከተቶ ሌላ አራተኛ ዙር ጦርነትም ሊመጣብን ኢትዮጵያን አሸባሪ ህወሓትን በጋራ እንዴት ያጥፉት? እንዴት የጋራ ስሜትና አብሮነት ማድረግ ያስፈልጋል? በሚለው ጥያቄ ላይ የይዘንድና ነሳው የሚፈልገው ነገር አቶ ቴድሮስም ሲለን እንደነበረው ኢትዮጵያን በየትኛውም አካባቢ ጦርነት ይከፈትባቸው ከውጭ ለሚመጣ ጦርነት በምንም አይነት ሁኔታ ውስጥ በምንም አይነት ልዩነት ውስጥ እንኳን ቢሆኑ እንዴት አንድ እንደሚሆኑ ከታሪካችንም እያነሱ እየነገሩን ነበረ። ከአሸባሪ ቡድን ጋርም ተያይዘው በሀገራችን የሀገራችን ምስራቁን ክፍል አልሸባብ በወረረ ጊዜ የነበረውን የአብሮነትና የጋራ ስሜት እናስታውሳለን እና ምንም እንኳን አልሸባብ የተመከተው በክልሉ ልዩ ኃይልና በኢትዮጵያ መከላከያ ሰራዊት ቢሆንም በወቅቱ ነገር ግን ኢትዮጵያን የጋራ የተወረረን ስሜት ነበራቸውና አሁንም ከዛ ወቅት ለዚህ ለአሸባሪው ህወሓት ለማጥፋት ምን ልንማረው የሚገባ ነገር አለ? አብዶ እንዴት ነው መታገል ያለብን የምለው በጋራና በመተባበር ነው። ለምሳሌ በአንፈር ክልል በኩል የወራሪ ኃይሉ ኦር የሽብር ቡድኑ ምገባ ከሆነ በተደራጀና በተጠናና በመተባበር ሶማሌውም ኦሮሞም አማራውም ወደ አንፈር ክልል ሄዶ ያን ነገር ከመከተ ነገ አንፈር ክልል አማራ ክልል መጣ ከሆነ ሁሉም እንደዛ በትብብር ሄዶ ከመከተ ይሄ ነገር የተጠናከረ ከመጣ እቺ ፈተና ካለፈች እንኳን ለወደፊቷ ኢትዮጵያ ሰላም ብትሆን የመተባበር ባህላችን ያደገ እንደ ባህል ሆኖ ይከተላል ማለት ነው። ስለዚህ ህዋትን መመከት ምን ይችላል? ህዋትን መምታት ምን ይችላል? ህዋትን መቅበር ምን ይችላል? በመተባበርና በመተባበር ብቻ ነው። አልሸባብን መክቶ አልሸባብን የሚያክል በአለም አቀፍ ደረጃ የምታወቀ ሽብር ቡድን መክቶ መመለሱ ትልቅ ነገር ነው። ይሄ የሚያሳየው አንድነት የሀገር ወዳድነትና ሀገርን አለማስደፈር ያለው ቁርጠኝነት ነው የሚያሳየው። ይሄ አሁን ጁንታው ኦር ህወሓት ይሄን ያህል ከብዶት አይደለም። ይሄ በውጭ የምደገፍ አልሸባብ ማለት በውጭ የምደገፍ ትላልቅ መሳሪያዎችን የምጠቀም በሶማሊያ ሀገር ግዛት ውስጥ አንድ ራሱን የቻለ ዞን ይዞ የሚያስተዳድር ሽብር ቡድን ነው። ራሱ መኪና ያላቸው የተለያዩ ትላልቅ ድርጅቶች የሚደገፉ ትላልቅ መሳሪያዎች የሚጠቀሙ ከህወሓት በላይ ያሉ የሽብር ቡድን በአንድ በሶስት ቀንና በአራት ቀን መጀመሪያ የሶማሌ ክልል ልዩ ኃይል ነው የመከተውና ከዛ በኋላ በተባበረ ክንድ ከመከላከያ ሰራዊት ጋር ለመሆን መከቱት። ሰው እዛ ጋ በዚህ በሶማሌ በኩል ድንበር የታየውን ነገር በአማራ ክልልና በአንፈር ከትግራይ ክልል ዋሳኝ አካባቢ ሊደረግ ይችላል። ለምን አንዳንዴን ያውን ሲያስባቸው መንግስት መዋቅር ውስጥ ያላቸው ሰዎች ይኖራሉ ብዬ አስባለሁ። አሁን
ሁለት ዓመት ከሁለት ዓመት ምናምን እየተካሄደ ነው እንግዲህ የሰሜኑ የሀገራችን ክፍል የተካሄደው የሀገር ክህደቱ ማለት ነው። ይሄ ለምንድን ነው እስካሁን መፍትሄ ያላገኘ? ለምንድን ነው ድሉ ለመከላከያ ሰራዊት ጦር ኢትዮጵያ ለምን አላሸነፈችም? ትግራይ ህዝብም የናፈቃቸው የኢትዮጵያ ህዝብ ጋር ለምን መቀላቀል እና ወደ ኢትዮጵያ ወደ አዲስ አበባ መጥቶ በሰላም ልጆቻቸው ድሮ በሰላም እንደማሩት ለምን መሆን አቃታቸው ያስብላል። ግን መዋቅር ውስጥ እኔ ችግር ይመስለኛል እንደ ግለሰብ የሚያወራው ይሄ ምንድን ነው? አማራ ህዝብ የጭቆና ሰለባ እንጂ ጨቋኝም አልነበረም ከዚህ በፊት አሁን ታሪኮችን ስናነብ ራስ ወዳድ ካልሆነ በስተቀረ የአማራ ህዝብ ተጨቆነ እንጂ ጨቋኞችም አልነበሩም። ንግስታት ነበሩ ከዚህ በፊት። የአማራ ህዝብ ጨቋኝ ሳይሆን የአማራ የመሰለ ስነልቦና እና ባህል ያለው ህዝብ ነው። ሌሎች የሚያቀርብ ህዝብ ነው። እኔ እንግዲህ በታሪክ እንደሚያው ማለት ነው ባህር ዳር መጥቻ አይቻለሁ። የተለያዩ የአማራ ክልል እንትንም ዞር ያለው ንግስታት መኳንንትና ገዢዎች ከመደብ ጭቆና ባለፈ አርፋችሁ ለምን አትገዙም በማለት አማራው በባህሉ በወጉ በማንነቱ ተሸማቅቆ እንድኖር ያደረጉት ነበሩ። ሁሉ ምንም ተጠቃሚ አልነበረም ለማለት ፈልጌ ነው። እዚህ ጋር ሰው ብዙ ወደ ኋላ ሳንጓዝ እንኳን ለምሳሌ ያህል የአማራ በማንነት ለማደራጀት ስንወስድ አማራ ስለማይገዛልን በልዩ ልዩ መንገድ ገባ። አማራ የራሱን ታሪክ ያውቃል፣ የራሱን ባህል ያውቃል። ማን ምን መስራት እንዳለበት ስለሚያውቅ አማራው ስለማይገዛልን በልዩ ልዩ መንገድ አሸማቀንና አሳፍረን አውርደን የትንሽነት ስሜት እንዲሰማው አድርገን ለምን አንገዛም? ይሄ ከበፊቱ ከወርዶስ ከክሎ ታይዞ የመጣ ነገር ነው። ዛሬና ትላንት እንትና ህዋት የጀመረ አይደለም። ለጥ ለጥ አድርገን ለምን እንዲገብረን እናደርግም በሚል የገዢው መደብ ህዋት ኋላ ቀር አገዛዝ ስትራቴጂውን መሰረታዊ ምክንያት ነው የዛ የድሮ የነበረውን ይዞ ነው ህዋትም ወደዚህ የመጣ። ይህ ስልት ተከትሎም ሰፈር ቁጥር የሌለው በደል በአማራ ህዝብ ላይ ተፈጽሟል። እስካሁንም እየተፈጸመ ነው ያለው። ገበሬው አርሶ አደሩ አርብቶ አደሩ ማያውቀው እየሞተ ነው ያለው እና ዛሬም አማራው ራሱን ከዚህ ነገር ራሱን ነፃ አድርጎ የገዢ መደቦች አገዛዝ ስልት ደግሞ ሰለባ እንዳደርጎ ለመወከት በማንነቱ እየተደራደረም ይገኛልም ተደራድሯልም ማለት ይቻላል። ሰው ከዚህ አንጻር በአጠቃላይ ያለፉ ግን ቅሬታቸው የአማራ ህዝብ ያለፈው ቅሬታቸው ዛሬ ድረስ የዘለቀ ያሉታዊ ታሪክ ሁነቶች እንዳይደገም እንደራሱ አፍሮ ለማዕከላዊ መንግስት እንዳይገብር ብቻ ሳይሆን የተፈጥሮ ጸጋውን ከሌላ ጋር ለፍትሃዊነት መጠቀም የሚችልበት ስርዓት መመስረት የተገባ ይሆናል። ሰው ምን ማለት ፈልጌ ነው? አማራው ኢትዮጵያው ትፈራረስ አይልም። ይሄ ለምሳሌ አንዳንዱ ሰዎች ይሄ አህዳዊ ማለት አንድነት ነው ምሉት ሰዎች አሉና አህዳዊ ማለት አንድንሁን ነው። እንግዲህ ኢትዮጵያ አንድንሁን አንድ ሀገር ውስጥ ነው ያለ ነው። አንድንሁን ማለት ክርስትና ሃይማኖት እንድከተል ማለት አይደለም። አማርኛ ቋንቋ ብቻ እንናገር አይደለም። በሐሳብ በፖለቲካ እይታችን አንድንሁን ነው አይደለም እንዴ? አማራውን በዛ ነው የሚያምነው፣ እኔ እስከሚያምነው ድረስ ማለት ነው። አማራው በአንድነቱ ነው ያምናል። እንግዲህ አሁን ፈጣሪ የተመሰገነ ይሁን መሀል አካባቢ ፖለቲካ ሁሉንም አቀፍ እንትኖች አሉ፣ ከአማራም ከደቡብም ከሁሉም ብሔር ብሔረሰቦች አሉና በዛ ነው ሲያሸማቅቁ ስለማይገዛም አማራ እሺም ስለማያደርግ ራሱም ጭንቅላቱም ዝቅ ስለማያደርግ አሸማቀን ታሪኩን የሚያቋሽሽ ነገር እያደረግን እየሰደብ ነው እንግዛ ተብሎ ሲደረግ የነበረው እሱ ነው። እና ሰው ከእችን ከተናገርኩኝ እንዴት ነው አልሸባብን መክተን እንደመለስ ነው ጁንታውንም መክተን መመለስ አለብን የምለው ነገር ጋር እንምጣና በሶማሌ ክልል ያለው የሀገር ወዳድነት ነው። ሌሎች ክልሎች ሀገራቸውን አይወዱም ሳይሆን ቆራጥነት አለ። ሶማሌ ክልል እንግዲህ ከለውጡ በፊት ይታወቃል ምን እንደነበረና ህዝቦችን በምን አይነት መንገድ ሲኖሩ እንደነበሩ ይታወቃልና እና አቶ ሙስጠፋ አልሸባብ ገባ ሲባል የ2014
የአስር ዓመት የዓመቱ መጨረሻ የስራ አፈጻጸም ግምገማ ሪፖርት ላይ ነበር የምገኘው። ልክ በጀመሩት በሶስተኛ ቀን ነው ይሄ ነገር የተካሄደው። ከየወረዳ ከዞኑ በየክልል ደረጃ እየገመገሙ ነበሩ። አቋርጦ ነው ግምገማው ተቋርጦ ነው ወደ ግንባሩ ይሄዱት። ከመጀመሪያ እስከ መጨረሻ ኦፕሬሽኑ እስኪጠናቀቅ ቦታ ላይ ነበሩ ማለት ነው። ስለዚህ የአማራ ክልል አሁን እነ አብን የሚሆኑ ብልጽግና ፓርቲ የሚሆኑ ሌላ የተማሪ ኃይል የሚሆን ውጭ ሀገር ሆነን ወር ቤታችን ውስጥ ሆነን ቤታችን ዘግተን መጽሐፎችን ደርድረን ላይፍ እየገባን የሌለ ነገር ከምናወራ ሁላችንም በሚገባ መንገድ ህዝባችንን አንድ መባረግ። አሁን እንደዚህ ሲል ከቻለ እኛ አሁን አማራ ክልል ከቻለ የትግራይ ህዝብም ማዳን አለበት። የአማራ ክልል ህዝብ ብቻ አይደለም፣ እዛ ያለው ኢትዮጵያዊ ነው። ቅድም እንደተናገርኩኝ የትርክት ውሸት ወሬዎች አሁን የፋሽስቱ አብይ አህመድ ጦር ከፈተብን እያሉ መብራትም ስለሌለ ምንም ስለሌላቸው ኢንፎርሜሽን ምንም ስለማይሰሙ በዓለም አቀፍ ደረጃ እየተካሄደ ያለው ስለማይሰሙ በውስጥ ሀገርም ሀገር ውስጥም በተለያዩ ክልሎች እየተወራ ያለውን ስለነገር ስለማያውቁት በውሸት በቃ በር ዘግቶባቸው ምንምም ስለማያውቁት በውሸት አማራውን የትግራይ ህዝብን እያታለሉት ነው ያሉት። ስለዚህ አማራ ህዝብ ከቻለ ወንድሙን ትግራይ ህዝብ ማዳን አለበት። በምን አይነት መንገድ ነው የሚያድነው? ቅድም እንዳልኩት ነው፣ መንገዱ አንድ ነው፣ አንድነት ነው። ይሄ መደባበቅ አንዳንድ ካድሮች አሉ ቢሮ ውስጥ ቁጭ ብሎ መረጃ በሞባይል የሚቀበሉት በዋትስአፕ እና በቴሌግራም ኖ ኒድ ኦፍ አያስፈልግም። ይሄ ለሀገር መከፈለው ትልቁ መስዋዕትነት ለሀገር መከፈለው መስዋዕትነት ነው። እኔ እስከማውቀው ድረስ ትንሽ እኔ ያሸማቅቀኛል ሁላ እስካሁን ለምን እንዳልጠፋ። ለምን እንዴ ደቡብ ሱዳን እኮ ነፃ ያወጣ ወታደር እኮ ነው ያለ ነው። ሙቅዲሾን እኮ ሰላምን ያስከበረ ወታደር እኮ ነው ያዝ ነው። እዚህ መጥቶ ከልዩ ኃይል ጋር ተቀላቅሎ እኮ አልሸባብን ድራ ሸባቱን በሶስት ቀን ውስጥ ያጠፋ ወታደር እኮ ነው ያዝ ነው። ስለዚህ በአንድ በመሆን ከታች አሁን ሰሞኑን ጥሩ ነገር እያየሁት ነው። የፋኖ የሻው ፋኖ ሌላ ወደ ወልዲያ ሲመጣ አቀባበል እያደረጉላቸው ይሄ እኮ ነው በቃ አንድነት፣ ሌላ አይደለም እኮ። ስለዚህ ወይም አንዳንዴ ትጥቅ አስፈቱ ነገር አለ። ትጥቅ ስፈታ ደግሞ ጁንታው ገብቷል ይባላል። ህዝብ ትጥቅ ፈቷል፣ ጁንታን እንዴት ይመክት? ሰው ሞራልም ይጠፋል፣ የሰው ሞራልም ይጠፋል። ስለዚህ አሁን እዚህ ጋር ፍቃድ ተሰጥቷቸው ነው የልዩ ኃይሉ ጁንትኑን ሲዋጋ አልሸባብ ነው አቆሙት። ዛሬ ነው ነገ አልተባሉ፣ እስኪጠፋ ድረስ ግቡ ነው የተባሉ። ህዝብ ደግሞ ሴቶችም ወንዶችም እንደ አማራ ክልል አሁን እየተደረገ ያለው ስንቅ ከአማራ ክልል በተጨማሪ በአጠቃላይ በሀገሪቱ ያለው ህዝብስ ራሱን እኔ ራሴን ነው የምከላከለው እኔን ሊያጠፋኝ ከመጣ በአገዛዝ ዘመኑም ሲበድለኝ የነበረን ቡድን ነው የምከላከለው ብሎ ከአራቱም አቅጣጫ መላ ኢትዮጵያዊ ማለት ነው ምን ማድረግ አለበት የሚለው ዋናው ሀሳብ ይሄ ነው። ጁንታው የአማራ ህዝብ ብቻ ጠላት አይደለም። ጁንታው የአማራ ህዝብ ብቻ ጠላት አይደለም። የሶማሌም ጠላት ነው፣ የአንፋርም ጠላት ነው፣ የኦሮሚያም ጠላት ነው። ስለዚህ በመላው ኢትዮጵያ በአራቱም ማዕዘን የሚገኙት ክልሎች፣ ህዝቦች፣ ወጣቶች በአንድ በተነሳሽነት አንድ ላይ ሆኖ መመከት አለባችሁ ነው የምለው። ለምን አማራ ነገ ተመቶ ጁንታው የአማራ ክልል ቢይዝ ለአንፈሮ አይቀርለትም። ነገ ሶማሌም እንደድሮ መጥተው ይገዟል፣ አይቀርለንም። ስለዚህ አማራ ነው የተመታ ጫፍ ላይ ነው ያለው፣ ምን አገባን? አይሆንም ይሄ። ስለዚህ አማራ ከተያዘች ኦር ወልቃይት መጥቶ ከተቆጣጠረ ኦር ባህር ዳር ከገባ ኦር ወልዲያን ከያዘ ጅግጅጋ እንደያዘ ነው የምቆጥረው እንዳንድ ሰው። ስለዚህ ጅግጅጋ ያለው ወጣት፣ ጅግጅጋ ያለው ወታደር፣ ጅግጅጋ ያለው የሶማሌ ክልል መንግስት፣ ኦሮሚያ ያለው መንግስት፣ በየኢትዮጵያ ያሉ ክልሎች ምንም ሳይሰስቱ ከባጀትም ጭምር እውነትን ነው የምላቸው ምንም ሳይሰስቱ አልሸባብን መክተን እንደመለስ ነው ከመከላከያና በልዩ ኃይል በተደራጀ ክንድ ይህንንም መክተን መመለስ አለብን እላለሁ። ከዚህ በፊት ከአመት በፊት እንደተደረገው በየክልሉ ሲኬድ ጁንታው ምን እንደሆነ እስከ መቀለ ድረስ ተገብቶበት የት እንደገባ ይታወቃል። ያቺ አንድ ላይ ሆኖ በአንድ እንትን ማለግ ያስፈልጋል። አሁን ሌላኛው የኢትዮጵያውያንን ትልቅ የቤት ስራ የሚጠይቀው በዚህ ሰዓት የሌሎች የዓለም ሀገራት በኢትዮጵያ የውስጥ የፖለቲካ ጉዳይ ላይ የሚያደርጉት ጣልቃ ገብነት ነው። በተለይ ህወሓትን በተመለከተ ያለው ጣልቃ ገብነት ማለት ነው። እና
ይሄን ጣልቃ ገብነት እንዴት መምራት ያስፈልጋል? እንደሚታወቀው አሸባሪው ህወሓት ከዲፕሎማሲያዊ አካሄድ ይልቅ ወታደራዊ መንገድን ነው የመረጠው፣ የጥፋት መንገድን ነው የመረጠውና በጎን ለጎን ደግሞ ጣልቃ ገብነት አለ። እንደሚታወቀው ሁለቱም አካላት ብለው ነው በዘገባና በሐሳባቸው ውስጥም የምንሰማው፣ ዓለም አቀፍ ማህበረሰብ ውስጥ ተሰሚነት ያላቸው ግለሰቦችና ድርጅቶች ሳይቀር ማለት ነውና፣ ይሄን እንዴት መምራት ያስፈልጋል በዚህ ሰዓት ዲፕሎማሲውን? አቶ አብዱ ሂሎ ካነሳው ነጥቦች መካከል ሁለት ነጥቦችን ማድረስ አድርጌ ባልፍ ደስ ይለኛል። አንደኛው እንግዲህ አቶ አብዱ እንደተረዳው ህወሓት የሐሰት ትርክቶችን በየትኛውም የኢትዮጵያ ብሔር ብሔረሰብ ላይ ሰርቷል። ከዚህ ባሻገር ደግሞ የአማራ ማህበረሰብ፣ የአማራ ህዝብ በልዩነት በጥላቻ እንዲታይ አድርጎታል። ይህን ፖይንት አውት አድርገ በመሄድ ደስ ብሎኛል። ይሄ ብቻ ሳይሆን እንደው ሊትራሊ እንደው ገዥ መደብ ጨቋኝ ምናምን የሚሉትን ትርክቶች እንደው ብናያቸው ወደኋላ ተመልሰን በአፄ ኃይለሥላሴም ከዛ በፊትም በነበረው ጊዜ የአማራ ህዝብ ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር በመሆን ኢትዮጵያን የሰራ በሀገረ መንግስት ግንባታውም ሂደቱ ላይም ምስረታውም ግንባታውም ላይም የሰራ ህዝብ ነው። የሶማሌ ህዝብ የምስራቁን ጠረፍ አስከብሮ ባይቀጥል ኑሮ ኢትዮጵያ አሁን ያላትን ቅርጽ ልናገኝ አንችልም። የኦሮሚያ ህዝብ በምዕራቡ በኩል ያለውን ነገር አስጠብቆ ስለቀጠለ ነው እንደ አይነት ነገሮች የመጡት። በቴክኒካል ደረጃ ደግሞ ስናየው ጎንደር እዚህ ወገራ ያለው አንድ የአማራ አርሶ አደር፣ አድዋ ካለው የአማራ አርሶ አደር፣ አርሲ ካለው የኦሮሚያ አርሶ አደር፣ ደቡብ ላይ ከምናየው ከተለያዩ ቦታዎች መሰረታዊ በመር ደረጃ በተለያየ በልዩ ሁኔታ ደረጃ መሰረታዊ የሚባል ልዩነት የለም። በአገዛዙ የተጠቀሙ ገዢ መደብ ሆነው የወጡ ሊኖሩ ይችላሉ። ገዢ መደብ ሲፈጠር በዛ ስለሚፈጠር በህዝብ ደረጃ ስናየው ግን አንድ ህዝብ በህዝብ ደረጃ ተነስቶ ልክ ህወሓት በማኒፌስቶ ዲክሌር እንዳደረገው ሌላን ህዝብ ወሮ አስገብሮ አሎፉሊ ኢንሪች ያደረገበት የኢትዮጵያ ታሪክ የለም። ሄድ ቦልድሊ መናገር ይቻላል። ሴናሪዎቹን ስናይ አሁን የአድዋ ጦርነትን ከውጭ ወራሪ አንጻር ነው ያየን። አሁን የገጠመን ደግሞ የእኛው ህዝብን አስሮ አፍኖ ይዞ ቀጥቅጦ በመግዛት አይምሮውንን በአንድ አስተሳሰብ ብቻ በራሱ ፕሮፓጋንዳ ብቻ ቀርጦ ማሳደግ ለግል ፍላጎቱ የሚንቀሳቀስ የሀገር ውስጥ አሸባሪ ዓለም አቀፋዊ እውቅና ባይሰጠውም በሀገር ውስጥ ደረጃ የአሸባሪነት ደረጃ የያዘ ቡድን አልሸባብንም የምናየው አልሸባብ ዓለም አቀፍ የሆነ አሸባሪ ቡድን የሶማሌ ህዝብ አልሸባብ የሚያደርገውን ትንኮሳ በተለያየ ጊዜ ከአራማራ ጦርነት ጀምሮ ከዛ በፊትም በነበረው ኢትዮጵያ ታሪክ ድንበር ድረስ ሂዶ ሲያስከብረው የነበረው የመጀመሪያውን ሳክሪፊኬሽን የሚከፍለው የሶማሌ ህዝብ አርሚው እስከሚመጣበት ሰዓት ድረስ ተደራጅቶ አገር መመከት እስከሚቻልበት ጊዜ ድረስ መጀመሪያውን ገፈት የሚቀምሰው እዛ ያለው ህዝብ፣ የሚመክተውም እዛ ያለው ህዝብ። የትግራይ ህዝብ በተመሳሳይ ሁኔታ በሰሜን በኩል ወራሪ ሲመጣ እንደ ማንኛውም ህዝብ መክቶ የኖረ ኢትዮጵያን ሉዓላዊ የግዛት አንድነት ኤርትራንም ጨምሮ አንድ ሀገር የነበረ ህዝብ ስለነበር ያስጠበቀ ህዝብ ነው። አሁን የገጠመን አንድ በስልሳዎቹ የተፈጠረ መሰረታዊ የሆነ በምን ምክንያት እንደሆነ ያልታወቀ ቡድን በመዋቅር ደረጃ ተደራጅቶ በፖለቲካ አደረጃጀት የራሱ አለው። በሚሊታሪ ደረጃ አሁን በክፍለ ጦር፣ በእዝ፣ በብርጌድ ተደራጅቶ የግሉን ጥቅም ለማስጠበቅ ሲል የህዝቦችን ህልውና ከትግራይ ህዝብ ጀምሮ አደጋ ላይ የጣለ ቡድን። ይህም ቡድን ተጠያቂ ማድረግ ኃላፊነት ያለበት በሀገሪቱ የትኛውም አቅጣጫ ሂዶ ሉዓላዊነቷን የማስከበር ሞኖፖሊ ኦፍ ቫዮለንስ ያለው የሀገር መከላከያ ሰራዊት። ይሄ ቡድን የአሸባሪ ባህሪ ቡድን ያለው ስለሆነ የእኔ በማይለው ህዝብ፣ በጠላትነት በፈረጀው ህዝብ ሪጅናል ቴሪቶሪ የክልል
ግዛት ውስጥ ገብቶ ወረራ ፈጽሟል፣ ውድመት ፈጽሟል፣ ተለያዩ ጥፋቶችን አድርሷል። አሁን ላይ ደግሞ የሀገር መከላከያ ሰራዊት መቀሌም የመግባት ተንቤንም የመግባት የትኛውን ቦታ ላይ ሄዶ ህግ የማስከበር የኢትዮጵያ ሉዓላዊ ግዛት የማስጠበቅ ሉዓላዊ ስልጣን ባለቤት። ስለዚህ አሁንም መከላከያ ሰራዊት የጸጥታ አካሉ መስራት ያለበትን የቤት ስራ ራሱን ችሎ ይስራ። ይሄን ለተቋማት እንተው፣ ሙያን ለሙያተኛ እንተው። የመንግስት አካልም መስራት ያለበትን ነገር ራሱን ችሎ ይሰራ፣ አመራሩ ራሱን ችሎ ይሰራል። ግለሰቦችም በግለሰብ ደረጃ ካፓሲቲ ሲንቀሳቀሱ የሚናገሩት የሚጽፉት የሚያደርጉት ነገር በህዝብም በትውልድም ደረጃ ቂም የሚያሳድር ቁርሾም የሚያሳድር ነገ ላይ የሚያቃቅር ነገር መሆን የለበትም። ከዚህ በኋላም የሰላም ንግግር ተብሎ አሁን ያለውን ጫና የምናየው ወደ ሰላም ንግግር መምጣታችን ማይቀር ነገር ዓለም አቀፉ ማህበረሰብ ፑሽ አድርጎ ወደ ሰላም ይመጣል። ወደ ሰላም ሲመጣም ሁሉን አካታች የሆነ ከመንግስትም ከተቃዋሚ ፓርቲም ከሲቪክ ማህበራትም ከሁሉም አካላት አካታች የሆነ ብሔራዊ ንግግር ናሽናል ዲያሎግ በማድረግ ለአንዴና ለመጨረሻ ጊዜ መፍታት ያስፈልጋል። ይሄ ሲሆን ግን የኃይል የበላይነት ባላንስ ኦፍ ፓወር የኢትዮጵያ ገቨርንመንት መያዝ መቻል አለበት። ህወሓት ትላንት ሲሰድባቸው የነበሩ አካሎች ያደራድሩኝ በእነሱ አማካኝነት እንኳን እደራደራለሁ ማለት የጀመረው የኃይል የበላይነት ስለተወሰደበት ነው። የኃይል የበላይነት እሱ ወስዶ ቢሆን ኑሮ አይተናል። ፕሬዚዳንቱ ቀርቦ በሁለተኛው ዙር ጦርነት ወደ ወልዲያ ምናምን ከገቡ በኋላ ምንድነው ሲል የነበረው አለቃቸው ተገደው ይደራደራሉ፣ እንደዚህ ቢሉ እንደዚህ እናደርጋ ጉሮራቸውን አንቀን አጥቅተናል፣ የተሻለ ባላንስ ኦፍ ፓወር ኦፍ የኃይል የበላይነት አለን ብለው ሲያስቡ ሌላ ነገር ነው የሚያቀርቡት። ተጠቅተናል ኦር በበላይነት ተወስዶብናል የሚል ነገር ሲያስቡ ደግሞ በዓለም አቀፍ ደረጃ ነው የሚያለቅሱት፣ በዓለም አቀፍ ቋንቋ ነው የሚያለቅሱት፣ በዓለም አቀፍ ቋንቋ ነው መስቃም ይናገሩት። በተደራጀ በተጠጣ ውጭ ሀገር ያለ የህወሓት ደጋፊ የሆነ የትግራይ ተወላጅ ቁጭ ብሎ ያድር ይጽፋል፣ አርቲክል ይጽፋል፣ ኒውስ ላይ ምናምን ስትራቴጂ ይሰድፋል፣ የተለያየ ነገር አድርገው ራሳቸውም ተናግረዋል። ሳንነግራችሁ በራሳችሁ መንገድ ተደራጅታችሁ ረድታችሁ ምናምን ነው የሚሉት። ውጭ ሀገር ሂደው በየተቋሙ በየኤምባሲው በየትላልቅ ዓለም አቀፍ ድርጅቶች ይንከባለላሉ። ልክ እንደ ድራማ እኛ ስናየው ተንከባለሉ ምናምን እያለ የኛ ሰው ያልሆነ ነገር ይናገራል። የሚያመጣው ኢምፓክት ግን ትልቅ ነው። እነዛ የውጭ ማህበረሰብ ምን ሆነው ነው እነዚህ ሰዎች በዚህ ደረጃ እንደዚህ የሚሆኑት? ምንድን ነው የሚንከባለሉት? ምንድን ነው ራሳቸውን ደም እየቀቡ ጀኖሳይድ ተፈጸመብን ብለው የሚጮሁት? ውጭ ሀገር ላይ የሚኖሩ የተሻለ ኑሮ ያላቸው ህወሓት በተለያየ ጊዜ ዘርፎም ብሎም ከሀገር ያስወጣቸው ለትምህርት የላካቸው በኤርትራውያን ስም በኤርትራ ስደተኛ ስም ወደ ውጭ ሀገር ሄዱ ናቸው እነዚህ ሰዎች። ዓለም አቀፍ ዲፕሎማሲውን ግን ጫናውን መፍጠር ችሏል። የአንድን የትኛውንም የተማረ የውጭ ሀገር ተቋም ምሁራን የተለያዩ ዳይሬክተሮች የተለያየ ቦታ ያለ ሰው ሲምፓዚ እንዲያሳያቸው ማድረግ የሚችል ነገር ተናበው ተጠራርተው ይሰራሉ። የበልጥ የተበዳይነት የቪክተም ስታተስ ያለው አማራውና አፋሩ ሆኖ እያለ የጊልቲ ስታተስ ያለው የጥፋተኝነት ስታተስ ያለው ደግሞ የትግራይ የህወሓት ኃይል ህወሓት ያደራጀው ቡድን ሆኖ ከሰው ክልል ገብቶ ይህን ሁላ ተነግሮ የማያልቅ ግፍና በደል ፈጽሞ ዓለም አቀፉ ማህበረሰብ ስቲል የሚረዳው የበደልተኛ ይዞታ ያለው የህወሓትን ኃይል አድርጎ፣ የበዳይነት ይዞታ ያለው የአማራን ኃይል አድርጎ፣ የፌዴራል መንግስቱን ኃይል አድርጎ ኮንዴምን ለማድረግ እንኳን አንድን ነገር ሲያስተባብሉ ኦር ሲወቅሱ ሁሉንንም አብረው እኩል ይጨምሩታል። ሳይጠቀስ ቀረ እንዳይባል የፌዴራል መንግስት የአማራ ክልል ምናምን ብለው መጨረሻ ላይ ህወሓት ይላል ኦል ፓርቲ አርምድ ምናምን ብለው ያስቀምጡታል። ከዛ በላይ በተቋማት ደረጃ ያላቸው ዓለም የጤና ድርጅት የሚመራ የነሱ ሰው ቁጭ ብሎ ዓለም አቀፋዊ ግዴታውን ትቶ ፐርፐዝሊ የዓለም የጤና ድርጅት ማለት አንድ የአራት የአምስት ትላልቅ ኢኮኖሚካል አቅም ያላቸው ስቴቶች አቅም የሚያንቀሳቀስ ኢኮኖሚ የሚያንቀሳቀስ ተቋም
አሁን ይህን ተቋም ኦዲት ቢደረገው በተለያየ መንገድ ሲስተሙ ቢይዘው እነሱ ስለፈለጉት ነው እንጂ ቢይዙት ያለውን አሴት ጊዜ ገንዘብ ሊቃን በሙሉ እየተጠቀምበት ያለው የእነሱን እውነታ ለማሳየት ይህንን የኢትዮጵያን ሕዝብ እውነታ ለማጨለም ነው እየተጠቀምበት ያለው። ትልቅ ድርጅት ላይ ስላለ ማለት ነው። ሌሎችም በተለያየ ድርጅቶች ተቋሞች ለአብነት ጠቀስኩ እንጂ ያሉ አሉ። እነዚህ አካላት ረፍት አጥተው ይህንን ነው የሚሰሩ። በአንጻሩ ደግሞ በእኛ ስንመጣ አንድ ትንሽዬ ድል ስትገኝ ኦር ራስን የመከላከል ድል አልለው ራስን መከላከል ሲደረግ ሲፎክር ያድራል። አመራሩ ይፎክራል፣ አክቲቪስቱ ይፎክራል፣ ሊቃን ነኝ ብለው ይፎክራል፣ እንደዚህ ያደረግነ ብሎ ይፎክራል። ይህ ተገቢ አይደለም። ራስን መከላከል አያስፎክርም። መበደላችንን ነው ማሳየት ያለብን። የአማራ ህዝብ ምን ያክል ረፍት አጥቷል? ማህበራዊ ረፍት ምን ያክል አጥቷል? የአፋር ህዝብ ምን ያክል ረፍት አጥቷል? ከዚህ ካለው አሁን የኢኮኖሚ ማህበራዊ ኑሮ ቀውስ ባሻገር ምን ያክል ረፍት አጥቷል? በምን አይነት ሰቆቃ ነው እየኖረ ያለ የሚለውን ነው ማሳየት የሚያስፈልገው። መልካም እንግዶቻችን አቶ ቴዎድሮስ ታደሰ የአቃቢ ህግና የህግ ባለሙያ እንዲሁም ሌላኛው እንግዳችን ደግሞ አቶ አብዱ ሄሎ በጅግጅጋ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህር እንዲሁም የኮሚኒኬሽን ባለሙያ ዛሬ ኢትዮጵያውያን በጋራ አሸባሪውን ህወሓት እንዴት እንመክተው በሚል ሀሳብ ላደረግነው ቆይታ እንግዶቻችን ስለነበራችሁ እጅግ በጣም ነው የምናመሰግነው። መልካም የተወደዳችሁ ተመልካቾቻችን፣ ዛሬ ርዕሰ ጉዳያችን አሸባሪ ህወሓት አጠቃላይ በኢትዮጵያውያን ነውና የጥቃት ዘመቻውን እያደረገ ያለው መላ ኢትዮጵያውያን ለዚህ አሸባሪ ህወሓት መነሳት ይገባቸዋል፣ እንዴት በጋራ እንነሳ፣ እንዴት ዳግም ስጋት በማይሆንበት ደረጃ እንከላከል በሚል ሀሳብ ነበረ ቆይታ ያደረግ ነው። እንግዶቻችን ለሰጡን ጊዜ በእናንተ በተመልካቾችም ስም እጅግ እናመሰግናለን። እናንተ ማብራችሁን ስለቆያችሁ እጅግ እናመሰግናለን። ማህደር ብርሌው ነኝ። ከቀሪ የአማራ ሚዲያ ኮርፖሬሽን ዝግጅቶች ጋር መልካም ጊዜ እንመኛለሁ።